Who are the Bilderberg Group? And why do they meet every year? What do they talk about? Totally obliterate the deep state. I will fire. Our elite are gathering. We all talk about a democracy that isn't there. A global tyranny that would have made George Orwell wince. The deep state, the deep state is destroying our nation. Either the deep state destroys America, or we destroy the deep state. አሜሪካንን የሚመራት ማን ነው? ሚስትራዊው ማህበር? ስውር ቢሮክራቶች? ወይስ ሲአይኤ? Is it a secret Illuminati that controls everything around us? So who are they? Now it pops up regularly in stories about routine government business. Just recently, the president accused his own Justice Department of being part of the deep state. With Republicans, with progressives, with libertarians, because this is not about right and left. This is about right and wrong. The strongest covert weapon the left has against the American people. There is no doubt the federal government deep state coordinates. Any analyst at any time can target anyone, any selector anywhere. You or your accountant to a federal judge to even the president if I had a personal email. And uses politicians and willing media to carry their water. The deep state runs secret messaging campaigns with one goal in mind. Washington like to say this, lobbying is bribery. ታዋቂው ደራሲ ጆርጅ ኦርዌል 1984 የተሰኘ የልብ ወለድ ድርሰት አለው። ለደራሲው የኖቤል ሽልማትን ያስገኘው የዚህ መጽሐፍ ዋንኛ ጭብጥም ጆርጅ ኦርዌል ቶታሊታሪያን እና ፖስት ስቴት ብሎ የሚጠራቸው አምባገነንና አፋኝና በህዝባቸው ላይ ሁለንተናዊ ቁጥጥርን የሚያራምዱ መንግስታት የሀገርና የህዝብን ደህንነት ለመጠበቅ በሚል ስም በሚፈጥሯቸው ተቋማት አማካይነት የያንዳንዱን ተራ ዜጋ ነጻነት የሚገፉበትና በቁጥጥራቸው ስር የሚያደርጉበትን ሁኔታ የተመለከተ ነው። በዚህ መጽሐፍ ታሪክ ውስጥ የሚገኘው ዌንስተን ስሚዝ የተሰኘው ገጸ ባህሪ በተቀመጠበት ክፍል ውስጥ በየአስናሰሩ መግቢያ ላይ የሚታይ አንድ ፖስተር አለ። በዚህ ፖስተር ስር Big Brother is watching you አለቃ እየተከታተለው የሚል ጽሑፍ ይነበባል። ደራሲው የምጸት ዘይቤን በመጠቀም በጻፈው በዚህ የልቦለድ ታሪክ ውስጥ ስማቸው ተግባራቸውና መርሃቸው ዓለም ትክክል ነው ብሎ ከመቀበላቸው ወነቶች ተቃራኒ የሆኑ ተቋማት አሉ። አንደኛው የውነት ሚኒስቴር ይባላል። የዚህ የውነት ሚኒስቴር የተባለው መስሪያ ቤት መፈክሮችም ድንቁርና ኃይል ነው፣ ነጻነት ባርነት ነው፣ ጦርነትም ሰላም መልካም ነው። ignorance is strength, freedom is slavery, war is peace የሚሉ ናቸው። እነዚህ መፈክሮች የምጸቱ ተጨማሪ መገለጫዎች ናቸው። ምንም እንኳን ደራሲው አኒማል ፋርም በተሰኘው ሌላኛው ድንቅ መጽሐፉም ላይ እንዳደረገው በዋነኝነት የሚተቸው የኮሙኒዝም ስርዓትን የሚከተሉ አምባገነን መንግስታትን በተለየም የስታሊንዋን ሶቪየት ህብረት ቢሆንም ከስምና መፈክርን ሳይሆን ተግባርን መመዘኛ ካደረገን በውጭ የሚታየውን ሽፋን ሳይሆን ውስጡ ያለውን በጥልቀት ለመፈተሽ ከመከረን ግን በጆርጅ ኦርዌል ልቦለድ ድርሰት ውስጥ ያለው ታሪክ በስም ነጻና ዲሞክራሲያዊ በተግባር ግን አፋኝና አምባገነን የሆኑ እንደ ዩናይትድ ስቴትስ አይነት ሀገራትን መንግስታት ባህሪ ለመግለጽ ያስችላል ቢባል ስህተት አይሆንም። ምናልባት እንደ ስታሊንዋ ኮሙኒስት ሀገር ሶቪየት ህብረት ወይንም እንደ ሰሜን ኮሪያ የመሪው ፎቶ ያለበት ፖስተርና ከስሩም Big Brother is watching you አለቃ እየተከታተለ ነው የሚለው መልእክት በየቢሮው ተጽፎና ተሰቅሎ አይታይሁናል። ነገር ግን ስውር በሆነና የተለያዩ የስለላ ቴክኖሎጂዎችን በመጠቀም ያንዳንዱን እንቅስቃሴ ግን መከታተሉ በአሜሪካ ሙስ ሲደረግ የቆየ መሆኑን ነው ሁኔታው የሚያመሳስለው። ልክ የውነት ሚኒስቴር በተባለው የልቦለድ ድርሰቱ ታሪክ ውስጥ እንዳለውና ድንቁርና እንደ ኃይል ንጻነትን እንደ ባርነት ጦርነትን እንደ ሰላም የሚያይ ከመርህና ትክክለኛነት የተጣረሳ ከሄደን የሚከተሉ ተቋማት የዲሞክራሲ ምሳሌና ጠበቃንን ለዜጎቻችን ሰብአዊ መብት ብቻ ሳይሆን ለሌሎች ሀገር ዜጎች ሰብአዊ መብት መከበር እንጨነቃለን በሚሉት እንደ ዩናይትድ ስቴትስ አሜሪካ አይነት ሀገሮች ውስጥ
የገነገነ ከሶስት አስርት ዓመታት በላይ ለሆነ ጊዜ ስር የሰደደ ተጽዕኖን ሲያሳድሩ መቆየታቸውን በዚህ ዙሪያ ጥናት ያካሄዱ ሰዎች ከቅርብ ጊዜ ወዲህ በተደጋጋሚ በመግለጽ ላይ ይገኛሉ። እናም እንደ ጆርጅ ኦርዌል መጽሐፍ ገጸ ባህሪ ዊንስተን ስሚዝ በስም የነጻ ዲሞክራሲ ሥርዓት ተከታይ ነው በሚባለው የአሜሪካ መንግሥት የተለያዩ የአስተዳደር መዋቅሮች ውስጥ የሚሰሩ ሰዎች በሚሰሩበት ስፍራም ሆነ በሚኖሩበት ከተማ ውስጥ በተዘረጉት የስለላ መረቦች ውስጥ እንዲወድቁ በመደረጉ ምክንያት ትክክል ነው ብለው የሚያምኑበትን ነገር ሳይሆን የታዘዙትን ብቻ እንዲሰሩ ከዚያ አልፈው ግን የሚያዩዋቸውን ችግሮች በተመለከተ ለማጋለጥ ቢሞክሩ የሚጠብቃቸው አደጋ ከባድ እንደሆነ በተደጋጋሚ ታይቷል። የአሜሪካ መንግሥት በነ ጆርጅ ዋሽንግተንና አብርሃም ሊንከን መሠረቱ ሲጣል ይመራባቸው የነበሩ መርሆች ዛሬ ቀስ በቀስ ተሸርሽረው በምትኩ በመንግሥት ይሁንታ የተቋቋሙ የወታደራዊ፣ የደህንነት፣ የስለላና የፋይናንስ ተቋማት የሀገር ደህንነትን ከለላ በማድረግ ያሻቸውን ነገር በሀገር ውስጥም ሆነ ከሀገር ውጭ የሚያደርጉበት ሁኔታ ከመቼውም ጊዜ ይልቅ እየሰፋ ስለመምጣቱ እንደ ዶናልድ ትራምፕ በመሪነት ሥልጣን ላይ የነበሩ ሰዎች በአሜሪካ የደህንነት ተቋማት ውስጥ ያገለገሉ የነበሩ ኤድዋርድ ስኖደንን የመሰሉ ግለሰቦች፣ ጋዜጠኞችና ምሁራን ይናገራሉ። የዚህ የሳሎን ቲዩብ ጥንቅር ትኩረትም ዲፕ ስቴት ተብሎ ስለሚጠራውና በአሜሪካ መንግሥቱ ስላለውና መሪውን ጨምሮ መንግሥቱን እንዳሻው በሚዘውረው ሌላኛው ስውር መንግሥት ዙሪያ ይሆናል። አብራችሁን ሁኑ። Coordinated attack on our democracy. 21st century Jim Crow assault is real. Concept of deep state has been so, I think, poisoned by politics. በመንግስት ውስጥ ያለው ሌላ መንግስት ዘ ዲፕ ስቴት። የዚህን የዲፕ ስቴት ጽንሰ ሐሳብ ምንነት በተመለከተ የተለያዩ ገለጻዎች ይሰጣሉ። ዘ ዲፕ ስቴት የሚለውን ጽንሰ ሐሳብ ለመጀመሪያ ጊዜ ተጠቀሙት በስለላ ዙሪያ የሚያጠነጥኑ መጽሐፍትን የጻፉትና በአንድ ወቅት የእንግሊዝ የስለላ ድርጅት ውስጥ ይሰሩ የነበሩት እንግሊዛዊ ደራሲ ጆን ማክሬ እንደሆኑ ይነገራል። ማክሬ ዘ ዲፕ ስቴት የሚሉትም በመንግስት መዋቅር ውስጥ ያሉ ነገር ግን ከጀርባ ሆነው መሪዎችን ጨምሮ የመንግስት ባለስልጣናትን እንዳሻቸው የሚዘውሩ አካላትን ነው። ይህንን የጆን ማክሬ ጽንሰ ሐሳብ በመርኩዝ የአሜሪካ መንግስትም በእነዚህ ስውር ግን ኃያል ስልጣን ያላቸው አካላት ተጽዕኖ ስር መውደቁን በስፋት በመግለጽ ላይ ካሉት ግለሰቦች መካከል ለአንድ ለብዙ ዓመታት በአሜሪካ ሴኔት የበጀት ኮሚቴ ውስጥ የሰሩትና ከዚህ የሥራ ኃላፊነታቸውም ሆነ ከሪፐብሊካን ፓርቲ አባልነታቸው ራሳቸውን ያገለሉት ማይክ ሎፍገርን ናቸው። ማይክ አናቶሚ ኢፍ ዘ ዲፕ ስቴት በሚል ርዕስ ባቀረቡት ለንባብ ያበቁት መጣጥፍ የመገናኛ ብዙሃንን ትኩረት አግኝተውበታል። ማይክ ሎፍገርን ይህ ዲፕ ስቴት ብለው የሚጠሩት አካል አይዘንሃወር የአሜሪካ ፕሬዚዳንት ከነበሩበት ወቅት አንስቶ ራሱን ሲያጠናክርና አቅሙን ሲያጎለብት ቆይቶ በተለይ ደግሞ ካለፉት 30 ዓመታት ወዲህ ባለው የአሜሪካ የውስጥና የውጭ ፖለቲካ ላይ ከፍተኛ ተጽዕኖ የሚያሳርፍ አካል ሆኖ የመጣ የአሜሪካ የሀገር ውስጥ የዲሞክራሲ፣ የሰብአዊ መብት እንዲሁም የኢኮኖሚያዊ ፍትህ ችግር ይበልጥ እየሰፋ እንዲመጣ፣ የሀገሪቱ የውጭ ግንኙነትም ይበልጥ እየተበላሸ እንዲሄድ ያደረገ ምክንያት ነው ይላሉ። ሆኖም የዚህ አካል ማንነትና የተጽዕኖ አቅም ምን ድረስ እንደሆነ ለብዙሃኑ አሜሪካዊ እንግዳ ጉዳይ ነው። ይህ የሆነበት ምክንያት ግን ቡድኑ ድብቅና ሴራን ተመስርቶ የተፈጠረ እንዳልሆነ፣ ነገር ግን ለእይታችን ተሰውሮ ሳይሆን ለብዙዎች ትናንሾቹ ነጥቦች ገጣጥሞና ተንትኖ ስለ ነገሩ የመረዳት አለመቻል ነው ይላሉ ማይክ ሎፍገርን። ይህ በመንግሥት ውስጥ ያለው ሌላ መንግሥት በአሜሪካ የገንዘብ ተቋማት ቦል ስትሪት ተብሎ በሚጠራው የዓለም የፋይናንስ ገበያ ማዕከልና እንደ ብሔራዊ የደህንነት ኤጀንሲ ኤንኤስኤ፣ የአሜሪካ መከላከያ መሥሪያ ቤት ፔንታጎን፣ የኮንግረሱ የበጀት አጽዳቂና ውሳኔ ሰጪ ክፍል መካከል የተፈጠረ በተቻለ መጠን የሀገሪቷንና የዜጎቿን ገንዘብን የመመጠንና ፖለቲካዊ ኃይልንም ይዞ መቆየትን ዓላማ ያደረገ ቡድን ነው ሲሉ ይገልጹታል። በአሜሪካ መንግሥት ሥርዓት ላይ ሲያደርስ የቆየውን ተጽዕኖ በተመለከተ ብዙ ሰዎች ዘንድ በአሜሪካ መሪዎች የሚወሰዱ ከሕገ መንግሥቷ ጋር የሚጋጩ ድርጊቶችንና ሀገሪቷ
እንደ ሀገር የህገ መንግስት ስርዓቱ አመናጋት መካከድ ያለውን ግንኙነትና ልዩነት በሚገባ መረዳት ያለመቻል ሁኔታ እንዳለ ይገልጻሉ። የዚህን የዲፕ ስቴት ስንሳ ሐሳብ ተመለከተ በረሰ ጉዳይ ዙሪያ መጻፍ የጻፉትና ታሪካዊ ዳራውን ጭምር በመጥቀስ የሚያስረዱት የፍልስፍና ፕሮፌሰር የሆኑት ሬቤካ ጎርደን የዲፕ ስቴትን ስንሳ ሐሳብ ሰፋ ያለውን ታሪካዊ ትርጓሜ እንዳለው ይናገራሉ። እናም ስንሳ ሐሳቡ ብዙ ጊዜ ዶናልድ ትራምፕ በሚገልጹት መልኩ በአሜሪካ መንግስት ውስጥ ያሉ የመንግስታዊ ቢሮክራሲ መዋቅሩ አካል ሆኑና እሳቸው የመወሰን ነጻነት እንዳይኖራቸው እንቅፋት የሆኑባቸውን አካላት ብቻ የሚወክል አይደለም። በታሪካዊ ትርጉሙም ከነዚህ በስራ ላይ ያሉም ሆነ በስውር ያሉ ቢሮክራቶች ይልቅ በሃያኛው ክፍለ ዘመን በቱርክ በሜክሲኮ ሀገራት ውስጥ የታየው የማፊያ ቡድኖች የዕፅ አዘዋዋሪዎች የመሳሰሉ አካላትና ከነሱ ጋር የተጠበቀ ግንኙነት ያላቸው ግለሰቦች በመንግሥት ሥልጣን ውስጥ ኃላፊነትን የሚይዙበት አይነት ሁኔታ የሚመለከት ጽንሰ ሐሳብ ነው ይላሉ። የጽንሰ ሐሳቡ ትርጓሜ እንዳለ ሆኖ ግን ከቅርብ ጊዜያት ወዲህ በተደጋጋሚ በሚገለጸው መልኩ የአሜሪካ መንግሥት የመወሰን ሥልጣንንና አቅምን በስውር ተጽዕኖ በሚያደርጉ አካላት እጅ ስለመግባቱ ግን እሳቸው ይስማማሉ። በዲፕ ስቴት ጽንሰ ሐሳብ ዙሪያ ሲናገሩ የቆዩት ነገሮች ምን ያህል እውነት ናቸው የሚለውን ጥያቄ ይዞ ጥልቅ ፍተሻና የማጣራት ሥራን ካካሄዱት መካከል ጋዜጠኛ ጆን ሃሪስ አንዱ ነው። ጋዜጠኛ ጆን ሃሪስ ስለዚሁ ዲፕ ስቴት ስለሚባለው አካል በሠራው ፕሮግራም የነገሩ ስር የሚጀምረው ከ1960ዎቹ የቀዝቃዛው ጦርነት የአሜሪካና ሶቪየት ኅብረት የፉክክር ወቅት አንስቶ ነው ይላል። ይህ የቀዝቃዛው ጦርነት ተብሎ የሚጠራው ወቅት የሁለተኛው የዓለም ጦርነት ማብቃትን ተከትሎ የሁለቱ አገራት የርዕዮተ ዓለም፣ የፖለቲካ፣ የኢኮኖሚ፣ የሳይንስና ቴክኖሎጂ ከባድ ፉክክርና ባለሥልጣናት እንዲሁም ቀውሶች ውስጥ ገብተው የነበሩበት ወቅት ነው። በመንግሥት ውስጥ ያለው ሌላው መንግሥት ወይንም ዘ ዲፕ ስቴት ተጽዕኖ ምን ያህል እንደሆነ ከታየባቸው አጋጣሚዎች መካከል አንዱ ደግሞ የኩባ የሚሳኤል ቀውስ ወይንም ኪዩባን ሚሳኤል ክራይሲስ ተብሎ የሚጠራውና አሜሪካ ጣሊያንና ቱርክ ላይ የኒውክሌር ጦር መሳሪያ መትከሏን ተከትሎ ሶቪየት ኅብረትም በትንሿ ኮሚኒስት አገር ኩባ ውስጥ የኒውክሌር ጦር መሳሪያ በድብቅ በመትከሏ ምክንያት የተፈጠረው ውጥረት በሁለቱ አገሮች መካከል የነበረውን ባላንጣነት በማሳደግ ዓለምም ወደ ሦስተኛውና ኒውክሌር ጦር መሳሪያን ወደሚያካትተው ጦርነት እንዳትገባ በሚል ከፍተኛ ስጋት የተፈጠረበት ወቅት እንደነበረ ጆን ሃሪስ ይናገራል። በወቅቱ የአሜሪካ ፕሬዚዳንት የነበሩት ጆን ኤፍ ኬነዲ አሜሪካ በትልቅ የደህንነት ስጋት ውስጥ ስለመሆኗና ስለ ጉዳዩ አሳሳቢነት ለሕዝባቸው ገለጹ። Unmistakable evidence has established the fact that a series of offensive missile sites is now in preparation on that imprisoned island. ለኬኔዲ ይህ የኩባ ሚሳኤል ቀውስ በስልጣን ዘመናቸው ካጋጠሟቸው ፈታኝ ሁኔታዎች ሁሉ የበለጠው ነበርና በወቅቱ እንደ ሀገር መሪነታቸው ምን አይነት ውሳኔ መወሰን እንዳለባቸው ተቸግረው ነበር። በዙሪያቸው ያሉት ባለሥልጣኖቻቸው ኩባን መውረር እንደሚገባ ቢናገሩም ኬኔዲ ግን የዚህ አይነት እርምጃ ለመውሰድ አልቸኮሉም። ኬኔዲ በዋይት ሃውስ ውስጥ ከሚገኙት አማካሪዎቻቸው ጋር ስለ ጉዳዩ ከመነጋገር ይልቅ ዋሽንግተን ዲሲ ጆርጅ ታውን ውስጥ 2720 ደምበርተን ጎዳና ተብሎ በሚጠራው አካባቢ ጆሴፍ አልሶፕ በሚባል ግለሰብ መኖሪያ ቤት ወደ ተዘጋጀ የራት ግብዣ ነበር የሄዱት። ኬኔዲ ብዙ ጊዜ የራት ግብዣ ሲኖራቸው የሚመጡበት እዚህ የአልሶፕ መኖሪያ ቤት ነው። አልሶፕ ታዋቂና ተጽዕኖ ፈጣሪ ጋዜጣ አምደኛ ሲሆን በዚያ ሰፈር በሚገኙ ቪላዎች ውስጥ እሱን ጨምሮ ፕሬዚዳንት ኬኔዲ የሚያምኗቸውና በአሜሪካ መንግሥት ውሳኔዎች ላይ ተጽዕኖ የሚያሳድሩ ቢሮክራቶች ይኖራሉ። ከእነርሱም መካከል ዊልያም ኮልቢ በሩቅ ምስራቅ የሲአይኤ ኃላፊ የነበረና ኋላም የድርጅቱ ዳይሬክተር የሆነ ቺፕ ቦለን፣ የቀድሞ በሶቪየት ኅብረት የአሜሪካ አምባሳደር የነበረ አለን ዳላስ፣ ለረጅም ጊዜ የሲአይኤ ዳይሬክተር የነበረ ፍራንክ ዊዝነር፣ ከሲአይኤ መሥራቾች መካከል አንዱ የነበረ ፍሊክስ ፍራንክፈርተር፣ የአሜሪካ ሱፕሪም ኮርት ዳኛ ዋና ዋናዎቹ ናቸው። በዚህ ሰፈር ኬኔዲ ራሳቸው መኖሪያ ቤት ነበራቸው። ኬኔዲ አዘውትረው ወደዚህ ሰፈር የመሄዳቸውና የኩባ ሚሳኤል ቀውስን በተመለከተ ውሳኔ ለመስጠት አስጨናቂ ሁኔታ ውስጥ በገቡበት ጊዜም ወደዚህ ስፍራ የሄዱበት ምክንያት እነዚያ ከላይ የተጠቀሱት ግለሰቦች የአሜሪካ መንግሥት እውነተኛ የሥልጣን ቁልፍ እነሱ እጅ ስለነበረ ነው።
እናም የአሜሪካ መንግስት ውሳኔዎች ይወሰኑ የነበረው የመንግስቱ ይፋዊ መቀመጫ በሆነው በዋይት ሃውስ ሳይሆን በዚህ ያልተመረጡ ለድርጊቶቻቸውም ህጋዊ ተጠያቂነት የሌለባቸው ነገር ግን ተጽዕኖ ፈጣሪ የሆኑ ቢሮክራቶች በሚኖሩበት ሰፈር ነው። የሆነ ሆኖ እነዚህ ከላይ በተጠቀሰው ስፍራ የሚኖሩትን ጨምሮ እንደነ ሄንሪ ኪሲንጀር አይነት ዲፕሎማቶችና የአሜሪካ የምርመራ ቢሮ ዳይሬክተር የነበረው ኤድጋር ሁቨር አይነት ግለሰቦች በአሜሪካ ውስጥም ሆነ ከአሜሪካ ውጪ የሀገር ደህንነትና ብሔራዊ ጥቅምን ከለላ በማድረግ ያሻቸውን ሲፈጽሙ መኖራቸው ነው በመንግስት ውስጥ ያለ ሌላ መንግስት ብሎ ለመግለጽ የሚያስገድደው። በተለይ የአሜሪካ ብሔራዊ የስለላ ተቋም ሲአይኤ ከቀዝቃዛው ጦርነት ወቅት አንስቶ እስከዛሬ ድረስ ብዙ አይነት ወንጀሎች ሲሰራ የኖረ ድርጅት እንደሆነ በዚህ ዙሪያ ጥናትና ዘገባዎችን የሰሩ ባለሙያዎች በስፋት የሚገልጹትና በተለይ በሚስተር ተይዘው የቆዩና ከቅርብ ጊዜ ወዲህ ግን ለህዝብ ይፋ እየወጡ ያሉ ሰነዶችና መረጃዎች የሚጠቁሙት ነው። በስፋት ከሚታወቁት መካከል ሲአይኤ በኩባው መሪ ፊደል ካስትሮ ላይ ያደረጋቸው ከ600 በላይ የመግደል ሙከራዎች ማርቲን ሉተር ኪንግን ጨምሮ በነጻነት ታጋዮችና በተጽዕኖ ፈጣሪ የኪነ ጥበብ ሰዎች ግድያና የስም ማጥፋት ዘመቻ በዲሞክራሲያዊ ምርጫ ስልጣንን የያዙና በህዝባቸው ተቀባይነት ያገኙ ሆኖም ለአሜሪካ የኢኮኖሚ የፖለቲካና የዲፕሎማሲ ጥቅም እንቅፋት የሆኑና ከአሜሪካ የሪዮት ዓለም ጠላት ከሆኑት የምስራቁ ዓለም ሀያላን ጋር ወዳጅነትን የፈጠሩ አገራት ይህ ማለት ደግሞ ለስውሩ የአሜሪካን መንግሥት ውሳኔዎች የሚዘወረው አካል በጠላትነት የተፈረጁ መሪዎች ለምሳሌ እንደ አርቤንስ እንደ ቬኔዙዌላው ሁጎ ሻቬዝ አይነት መሪዎች ላይ ሲካሄዱ የቆዩት ከስልጣን እንዲወገዱ የማድረግ ሴራዎችና ይፋዊ ጥቃቶች በቺሊ በተደረገው መፈንቅለ መንግሥት በአፍሪካም ውስጥ በቀድሞዋ ዛየር በአሁኗ ኮንጎ ዲሞክራቲክ ሪፐብሊክ መሪ ፓትሪስ ሉሙምባ ላይ በቡርኪና ፋሶ ፕሬዚዳንት ቶማስ ሳንካራ መፈንቅለ መንግሥትና ግድያ በሊቢያው መሪ ሙአመር ጋዳፊ ከስልጣን መውረድ በሳዳም ሁሴን ከስልጣን መወገድና መገደል ከ200 በላይ በተለያዩ ጊዜያት በተለያዩ የዓለም ሀገራት ውስጥ የተደረጉ የመፈንቅለ መንግሥት ሴራዎችን ከጀርባ ሆኖ የመምራት እንዲሁም የገንዘብ የጦር መሣሪያና ሌላም ድጋፍ በማድረግ የማስተባበር ተግባራት ጅምላ የሰዎች ፍጅት ያስከተሉ ለባዮሎጂካል ጦር መሳሪያዎችና ሌሎችም ሰው ሰራሽ በሽታዎች ሰዎችን መሞከሪያ የማድረግ እንዲሁም በ1950ዎቹ ወደ 40 የሚደርሱ የአሜሪካ ትምህርት ተቋማትን በማካተት የተካሄደውና የሰዎችን አእምሮ መቆጣጠርን ግብ ያደረገ የኤምኬ አልትራ መድኃኒትና የኤልኤሲዲ ምርመራ ፕሮግራምን የመሳሰሉ ኢሰባዊና ከህክምና ስነ ምግባር የወጡ ድርጊቶችን በመፈጸም በመገናኛ ብዙሃን ዘርፍም የመረጃን ማዛባት ሐሰተኛ መረጃ ማሰራጨትና ትላልቅ መገናኛ ብዙሃንን በመጠቀም የስም ማጥፋትና ወንጀላዎችን ማካሄድ በተቃራኒው ለሚወገዙ ድርጊቶች ደግሞ ማስተባበሪያና ድጋፍ መስጠት አሁን ደግሞ የሳይበር ጥቃትን የመሳሰሉ የኤሌክትሮኒክስ ጥቃቶችን ማካሄድ የኢኮኖሚ አሻጥርና ህገወጥ የንግድ ሥራዎችን ማካሄድ ድርጅቱ ሲወነጀልባቸው ከቆዩ ተግባራት መካከል ይገኙበታል። ሲአይኤ ከፕሬዝዳንት ጀምሮ በአሜሪካ መንግሥት ባለሥልጣኖችን የግል ገመና ሁሉ በተመለከተ በመሰለል መሪዎቹ እነሱን ከኃላፊነት ማንሳት እንዳይችሉና እስረኛቸው ስለሚያደርጉበት ሁኔታ በተመለከተ በፕሬዝዳንት ኬኔዲና በኤድጋር ሁቨር መካከል የነበረውን ሁኔታ እንዲሁም የቪየትናምን ጦርነት በመቃወም የሚደረጉ እንቅስቃሴዎች ላይ የሚሳተፉ ዜጎችን የመሰለልን ተልእኮን ጨምሮ በአሜሪካውያን ዜጎች ላይ ስለላ ሲያካሂድ ቆይቷል። ሆኖም እነዚህን ወንጀላዎች በተመለከተ ከድርጅቱ ኃላፊዎች የሚሰጠው ምላሽ ነገርን የመካድ እንደሆነ ስለ ጉዳዩ የተሰሩ ዘገባዎች ይጠቁማሉ። በእርግጥ ከተቋቋመበት ዓላማ ባፈነገጠ መልኩ የሀገሮቻቸውን ጥቅም የሀገር መሪዎችን የመንግሥት ባለሥልጣናትን እንዲሁም ተቋማቱን የሚመሯቸውን ኃላፊዎች ዘርፈ ብዙ ፍላጎቶች ለማሟላት ብዙ ሕገወጥ ድርጊቶችን ማድረግ የሲአይኤ ብቻ መገለጫ አይደለም። የቀድሞው የሶቪየት ኅብረት የስለላ ድርጅት ኬጂቢ፣ የእንግሊዙ ኤምአይ6፣ የእስራኤሉ ሞሳድ፣ የፈረንሳይ የስለላ ድርጅት ልክ እንደ ሲአይኤ ሁሉ ቀላል የማይባል የወንጀልና አሻጥር ድርጊቶች ውስጥ መሳተፋቸው ይነገራል። በመሠረተ ሐሳብና በምህል ደረጃ ስለላ ለአንድ አገር ብዙ አይነት ጥቅሞች ሊያስገኝ የሚችል በየጊዜው እጅግ እየተራቀቀ የመጣ ሰፊና ውስብስብ መስክ ሲሆን ስለላን በጦርነትም ሆነ በፖለቲካዊና ኢኮኖሚያዊ ግንኙነት ውስጥ መጠቀም ግን
ረጅም ታሪክ ያለው ነው። ከሰው ልጆች የፖለቲካዊ ስርዓት መዋቅርና ከሳይንስና ቴክኖሎጂ እድገት ጋር አብሮ እያደገ በየጊዜው እየረቀቀና እየተወሳሰበ ከመምጣቱ በቀር በተለይ በጦርነት ላይ የሚኖረው ሚና ከፍተኛ እንደሆነ ከጥንትም ጀምሮ የሚታመንበት ነው። ይህን ሚናውን አጉልቶ የሚያሳየውም ስለላ ጦርነትን ያለ ውጊያ ዊን ዘዋር ዊዛውት ባትል ማሸነፍ ያስችላል የሚለው የጥንት ቻይናውያን አባባል እንደሆነ የስለላን ፋይዳ በተመለከተ አስተያየት የሚሰጡ ባለሙያዎች ሲገልጹ ይሰማል። ሆኖም ስለላን በውስጥ ፖለቲካም ሆነ በሀገራት የእርስ በርስ ግንኙነት ላይ እንደ ሁነኛ መሳሪያ በመጠቀም ረገድ የቀድሞዋ ሶቪየት ኅብረት ቀዳሚውን ስፍራ ትይዛለች። መጀመሪያ ኤንኪቬዲ ኋላም ኬጂቢ በሚል ስያሜ ተጠናክሮ የተደራጀው ኬጂቢ በተለይ ሶቪየት ኅብረት ከአሜሪካ በመቀጠል የኒውክሌር ጦር መሳሪያ ባለቤት እንድትሆን ከፍተኛውን ሚና ተጫውቷል። በእንግሊዝና በአሜሪካ በጥብቅ ምስጢርነት ተይዞ የነበረው የኒውክሌር ጦር መሳሪያን የማምረት ሂደት በተመለከተ ሶቪየት ኅብረት ገና ከጅምሩ እንድታውቅ ኋላም በደህንነት ተቋሙ መሪ በቤሪያ መሪነት ቴክኖሎጂው ተሰርቆ እንዲወጣ በማድረግ ሶቪየት በራሷ መንገድ ብትገነባውም 10 ዓመታት ሊፈጅ የሚችለውን በአምስት ዓመት ውስጥ እንድታሳካ ማድረግ ማስቻሉ የስለላ ተቋማትን ሚናና የመረጃ ኃይልን ያሳያል። የአንድ አገር ብሔራዊ የስለላ ተቋም በተለያየ ቅርጽ ሊመሰረት ይችላል። በአሜሪካ ውስጥ ለምሳሌ እንደ ሲአይኤ አይነቱ የስለላን ተግባር በመደበኝነት የሚያካሄድ ሲሆን፣ ከዚህ በተጨማሪም አሜሪካ ጦርነት ውስጥ በምትገባበት ወቅት የስለላ ተግባርን የሚያከናውኑ የጦርነት ጊዜ የስለላ አገልግሎት ዋርታይም ኢንተለጀንስ ሰርቪስ የሚሰጠው ተቋም ሌላኛው ነው። የዚህ አይነት ተቋም አስፈላጊነት ትልቅ ትኩረት እንዲሰጠው ያደረገው አጋጣሚም በሁለተኛው የዓለም ጦርነት ጃፓን ፔርል ሃርበር በሚባለው በአሜሪካ የባህር ኃይል ቤዝ ላይ ያደረሰችው ድንገተኛ ጥቃት ነው። በዚህ ርዕስ ዙሪያ ሰፊ ትንታኔን ከሚሰጡት ባለሙያዎች መካከል አንዱ የሆኑት በዋሽንግተን ውስጥ ከ40 ዓመታት በላይ በጋዜጠኝነት ሙያ ላይ ተሰማርተው የኖሩት ጋዜጠኛ ጄፈርሰን ሞሪስ እንደሚሉት ያ የጃፓን ጥቃት በወቅቱ የአሜሪካ ፕሬዚዳንት ለነበሩት ፍራንክሊን ሩዝቬልት የሚፈልጉትን ነገር ለማድረግ በቂ ምክንያትና ሕጋዊ ፍቃድ እንዲያገኙ አስችሏቸዋል። ጥቃቱን ተከትሎ ሩዝቬልት ያደረጉት ቢል ዶናቮን ወደሚባለውና በዋል ስትሪት ውስጥ ትልቅ ተጽዕኖ አሳዳሪ የነበረውና በስለላ ድርጅቶች ሚና አእምሮው የሰከረ ግለሰብ ነበር። ግለሰቡም ሩዝቬልት ከላይ የተጠቀሰውን አይነት የስለላ ድርጅት ማቋቋም ግድ የሚለቸው ወቅት ላይ እንደሆኑ ይነግራቸዋል። ይህ ተቋም ሀገሪቷ ጦርነት ውስጥ በምትገባበት ወቅት ብቻ የስለላና መረጃ መሰብሰብ ተግባር እንዲያከናውን በሚል ቢቋቋም ጦርነቱ ካበቃ በኋላ እሱ ቀጥሎ ስያሜው ወደ ኦኤስኤስ ለውጦና አቅሙን በሁሉም ረገድ ገንብቶ በመጣበት ወቅት የዚህ ድርጅት አድራጊ ፈጣሪ ከነበሩት ውስጥ አንዱ ቢል ዶናቮን ነበሩ ይላሉ። ከሁለተኛው የዓለም ጦርነት መጠናቀቅ በኋላም በወቅቱ የአሜሪካ ፕሬዚዳንት ሃሪ ቱርማን የዚህ ተቋም ህልውና ማብቃት አለበት፣ አለበለዚያ ባልተመረጡ ሕጋዊ ተጠያቂነትን በሌላቸው አካላት ዘንድ ይህን መሰል ወታደራዊ መረጃዎች መኖራቸውን የዚህ ተቋምም በገንዘብና ሥልጣን ይህን ያህል መግዘፍ ኋላ ለአሜሪካ መንግሥት ትልቅ አደጋ ይሆናል ቢሉም የአካል መልሶ ለመቆጣጠር በማይቻልበት ሁኔታ አቅም ገንብቶ እንደነበረና የቱርማን ፍላጎት እንዳልተሳካ ጄፈርሰን ሞሪስ ይናገራሉ። ይህ በመንግሥት ውስጥ ያለው ሌላው መንግሥት በሀገራዊ ውሳኔዎች ላይ ያለው ከፍተኛ ተጽዕኖ የማድረግ አቅምና አሜሪካ በዓለም ፖለቲካ፣ ኢኮኖሚና ዲፕሎማሲ ላይ ካላት ከፍተኛ ጣልቃ ገብነት አንጻር የሚኖረው ጉዳት አሜሪካውያንን ብቻ ሳይሆን ሌሎች የዓለም ሕዝቦችንም ጨምሮ የሚጎዳ ሊሆን መቻሉን በመጥቀስ የዛሬውን ጥንቅር በዚህ አበቃን። ሰላም ለሁላችንም የሳሎን ቲዩብ ተከታታዮች።